ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የሶስተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ የሬዲዮ ትምህርትና ያጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት። የትምህርቱ አቅራቢ አይዳ መሐመድ። እንደምን አሉ መምህር? እንደምን አላችሁ ተማሪዎች? ተማሪዎች ባለፈው ሳምንት የቃላትና ሐረክ አውዳዊ ፍቺ በሚል ርዕስ ተምራችሁ እንደነበር ታስታውሳላችሁ? የቃላትና የሐረክ አውዳዊ ፍቺ በአረፍተ ነገር ውስጥ ካሉት ቃላትና ሐረክ ጋር ተቀናጅቶ ከነበረው ፍቺ ሌላ ፍቺ የሚያመጣ ሲሆን ይህም አውዳዊ ፍቺ እንደሚባል ተምራችኋል። ተማሪዎች በዛሬው ትምህርት የስም ምንነትና አገልግሎት በሚል ርዕስ የተዘጋጀ ትምህርት ትማራላችሁ። ተማሪዎች ከትምህርቱ በኋላ ጥያቄ ስለምጠይቃችሁ መመለስ እንድትችሉ በጸጥታ ተከታተሉ። በጣም ጥሩ መምህር፣ እባክዎ ተማሪዎቹን ያዘጋጇቸው። ስም ማለት በአረፍተ ነገር ውስጥ ባለቤት መሆን የሚችል ቀጥተኛ ተሳቢ ሆኖ የሚያገለግል እንዲሁም ኦችና ዎች የሚባለውን ቅጥያ መጨመር የሚችል ነው። ስም ለማንኛውም ነገር፣ ለሰው፣ ለእንስሳት፣ ለሕፃዋት፣ ለቁሳቁስና ለመሳሰሉት መጠሪያ ሆኖ የሚያገለግል ነው። የአረፍተ ነገር ባለቤት ስንል የድርጊት ፈጻሚ ሲሆን ማን ብለን ስንጠይቅ መልስ የምናገኝበት ነው። ሰውየው ልጁን መታው። በዚህ አረፍተ ነገር ውስጥ ሰውየው የሚለው አረፍተ ነገር ባለቤት ወይንም ድርጊት ፈጻሚ ነው። ልጁን የሚለው ቀጥተኛ ተሳቢ ሲሆን ማንን ብለን ስንጠይቅ የምናገኘው መልስ ነው። ቀጥተኛ ተሳቢ በመባል ይጠራል። በአጠቃላይ ስም አንድን ነገር ከሌላው ለይቶ ለማወቅና ለመገልገል ያስችላል። ተማሪዎች ገለጻውን በጥሞና ተከታተላችሁ? መልካም። አሁን ደግሞ ጥቂት ጥያቄዎችን ልጠይቃችሁ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች የሕፃዋትን ስሞች ተራ በተራ እጃችሁን በማውጣት ለመምህራችሁ ንገሯቸው። እባክዎ መምህር መልሶቻቸውን ይቀበሏቸው። ተማሪዎች መልሱን መለሳችሁ? በጣም ጥሩ። የሕፃዋት ስሞች አበባ፣ ፍራፍሬ፣ የጓሮ አትክልት ብላችሁ ከመለሳችሁ በትክክል መልሳችኋል። ተማሪዎች በትምህርት ቤት ውስጥ የምትገለገሉባቸው የተለያዩ ቁሳቁስ ስሞችን መናገር ትችላላችሁ? እስኪ በየተራ ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሶቻችሁን ለመምህራችሁ ተናገራችሁ? በጣም ጥሩ። የቁሳቁስ ስሞች የምንላቸው ወንበር፣ ጠረጴዛ፣ ደብተር፣ እርሳስ፣ ጥቁር ሰሌዳ፣ ጠመኔ የመሳሰሉት ካላችሁ ልክ ናችሁ።
ተማሪዎች አሁን ደግሞ እስኪ የተለያዩ የእንስሳ ስሞችን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች ተራ በተራ ለመምህራችሁ ተናገራችሁ። ጥሩ። የእንስሳት ስሞች ከምንላቸው መካከል በሬ፣ በግ፣ ፈረስ፣ ዶሮ፣ ላም የመሳሰሉት ካላችሁ ትክክል ናችሁ። ተማሪዎች የእንስሳት፣ የህፃዋት፣ የቁሳቁስ ስሞችን እሰጣችኋለሁ። እናንተም የቱ የእንስሳት ስም፣ የቱ የህፃዋት ስም፣ የቱ ደግሞ የቁሳቁስ ስም እንደሆነ ለመምህራችሁ ተናገሩ። እባክዎ መምህር ጥያቄውን በጥቁር ሰሌዳው ላይ ይጻፉላቸው። አመሰግናለሁ መምህር። ዶሮ፣ ፍየል፣ አህያ፣ በቅሎ፣ ባቄላ፣ አተር፣ ሽምብራ፣ መጽሐፍ፣ ሬዲዮ፣ ቴሌቪዥን፣ ቦርሳ። ዶሮ፣ ፍየል፣ አህያ፣ በቅሎ፣ ባቄላ፣ አተር፣ ሽምብራ፣ መጽሐፍ፣ ሬዲዮ፣ ቴሌቪዥን፣ ቦርሳ። አመሰግናለሁ መምህር። ተማሪዎች መልሱን ለመምህራችሁ ተናገራችሁ? በጣም ጥሩ። የእንስሳት ስሞች የምንላቸው በቅሎ፣ አህያ፣ ፍየል፣ ዶሮ ብላችሁ ከመለሳችሁ ትክክል ናችሁ። የህፃዋት ስሞች የምንላቸው ደግሞ ባቄላ፣ አተር፣ ሽምብራ ብላችሁ ከመለሳችሁ ትክክል ናችሁ። የቁሳቁስ ስሞች የምንላቸው ደግሞ ሬዲዮ፣ ቦርሳ፣ ቴሌቪዥን፣ መጽሐፍ የመሳሰሉት ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች እስካሁን የተነጋገርንበትን ፍሬ ሐሳብ ልድገምላችሁ። ልብ ብላችሁ አዳምጡ። ስም አረፍተ ነገር ውስጥ ባለቤት መሆኑን፣ ኦችና ዎች የሚለውን ቅጥያ መጨመሩን፣ ስም ለሰው፣ ለእንስሳት፣ ለህፃዋት፣ ለቁሳቁስና ለመሳሰሉት መጠሪያነት የሚያገለግል መሆኑን፣ አረፍተ ነገር ባለቤት ስንል ድርጊት ፈጻሚ መሆኑንና ማን ብለን ስንጠይቅ መልስ የምናገኝበት መሆኑን፣ ቀጥተኛ ተሳቢ ለማወቅ ማንን ብለን እንደምንጠይቀው ለእቃ ሲሆን ምንድን ብለን በመጠየቅ መልስ ልናገኝ መቻላችንን ተምራችኋል። ተማሪዎች የዕለቱን ትምህርት ከማጠናቀቃችን በፊት ጥያቄዎችን ጠይቃችኋለሁ። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። አንደኛ፣ ስም ለምን ለምን መጠሪያ ሆኖ ያገለግላል? ስም ለምን ለምን መጠሪያ ሆኖ ያገለግላል?
ተማሪዎች ስም ለሰው ለቁሳቁስ ለህፃዋት ለእንስሳት እንዲሁም ለረቂቅ ነገሮች መጠሪያ ሆኖ ያገለግላል ካላችሁ ትክክል ናችሁ። ሁለተኛ ልብስና ፍየል የምንና የምን መጠሪያ ናቸው? ልብስና ፍየል የምንና የምን መጠሪያ ናቸው? ተማሪዎች ልብስ የቁሳቁስ ስም ሲሆን ፍየል የእንስሳ ስም ነው አላችሁ? ትክክል ናችሁ። ሶስተኛ ሰውየው ልጁን መታው። በዚህ አርፍተ ነገር ውስጥ ሰውየው የሚለው አርፍተ ነገር ምንድነው? ሰውየው ልጁን መታው። በዚህ አርፍተ ነገር ውስጥ ሰውየው የሚለው አርፍተ ነገር ምንድነው? ሰውየው ልጁን መታው በሚለው አረፍተ ነገር ውስጥ ሰውየው ባለቤት ወይም ድርጊት ፈጻሚ ነው ብላችሁ ከመለሳችሁ ትክክል ናችሁ። እባክዎ መምህር ክፍለ ጊዜው ከተጠናቀቀ በኋላ ተማሪዎች በተደጋጋሚ እንዲሰሩ ያግዟቸው። የዛሬው ትምህርት እዚህ ላይ ይጠናቀቃል። በሚቀጥለው ሳምንት የስም ገላጭ በሚል ርዕስ ትማራላችሁ። እስከዚያው ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች፣ ደህና ሁኑ።